Oui, d'accord, je tiens. On est mieux? Oui. Comment t'as gagné ton nom? Alga Boy. Quand est-ce que tu as fait ce que tu as dit maintenant? እንዴ ሂዊ ታላቄን ሻቀለው ግን እኔ ምኮ ጻልጅ አይደለሁ አረ እኔ ተቆጣጣርኩሽ አይደለም ሰላምዬ ያውስት ደብቂን ገርሞኝ እኮ ነው ምኑን እንደበኩሽ ታዩ በቃ ሰልጊ እሺ በቃ ልንገርሽ ወጥቼ አወራሁት ፍቅረኛዬ ነው እኔም ጠርጥሬያለሁ በቃ ሌላ ምንም አትይኝም ደስ ብሎኛል እኔ ቆንጆት ግን ቀድመሽ ማግባታች ፍቅረኛሽን ሰላም ንቃብላሃለሽ በይው ለንቃባስ በእናል እሱማ ቆያችሁ እኮ ካሰባችሁ ተጋቡ እንጂ ለማንኛውም አንቺ ተረጋጊ እኛ ካሰብነው ጊዜ አንቀድምም ማንዘገይምም ባልሽን ግን ቶሎ አፍጥነው በይው እማዬ ብቻልቶና ብቻውንም አትሆንም የሆነ ነገር እናስባለን በጣም ጥሩ ለማዬ ተነግራታለሽ አንነግራትም አንቺ ምንም እንዳትያት ለምን ሂዊ ደሞ ራሴ ስፈልገ ነግራታለሁ አልኩሽ እኮ እሺ እንደፈልግሽ ባትነግራትም ሁኔታሽ አስተውቃል በኋላ ብታውቅብሽ ግን ነገርሻት ነው እንዳትይ ምንም አላስተውቅም እኔ እንዴት አወቅኩ ታዲያ ቆቃ አራዳ ስለሆንሽ ነው የድሮ አራዳ እንደሚመጥ ግን አትርሽ እኔ ምለው መቼ ነው መታገቡት ከኔ ጋር ልታረጁ ነው ሂዊ በቅርቡ አንቺስ እኔ ማገና ነኝ አይደል እማዬ ደሞ ምን ነው ምን አደረኩ ምንም አላረክሽም እማዬ ይልቅ አሁን ነው በቅርቡ አገባለሁ ሽማግሌ ነው የሚቀድመው የም ሽማግሌ እንዴ አይነት ቀልድ አልወድም ሽማግሌ አልፈልግም ካልሽ ጓዝሽን ጠቅለሽ ወልቅ ገላገልሽ እረኔንም ገላገልሽ ከዛ በትንሽ ክርስትና ተውቅ እኔ ቀለማው ነኝ ላልሰጠዋት ልጅ ክርስትና መመጣው የምርሽ ነው ማሚ ክብር ይበልጣል እሺ በተለይ ለሴት ልጅ ሽምግልና አስፈልጊ ነው እሺ በቅርቡ ይላካል እሺ የኔ ፍቅር ወይ ዞላይ ቆይ ግን ማን ሲነም ንጋባ አንተ ደስ ባለህ ጊዜ እኔ በእነዚህ ቅርብ ወራቶች ውስጥ እንድንጋባ ፈልጋለሁ ከምንም በላይ እንዳምንም ያረጋኝ ምን መሰለህ ምንድነውስ እንድንጋባ መፈለግክ አንቺም እኮ የቀረብሽኝ ንጹህ ፍቅር ፈልገሽ እንጂ ቤት መኪናዬን አይተሽ አይደለም ለሲስተር እኮ ፍቅረኛ እንዳለ ይነገርኳት ምን አለችሽ ቀድመሽኝ እንዳታገቢ አለችኝ አፍጥኝ ዞላ ሚስት ውስጥ ያረጋኝ ቸኩሎ አልበያት አደርሳለሁ እኔ የምልሽ ሰላሜ አንቺ የምትይኝ እማዬ ፍቅረኛ የለኝም አላመንሽኝም መቼ አልኩሽ ካፌ ነጠቅሽኝ እኮ ፍቅረኛ አልሽ እኮ ፍቅረኛ ስትይዥ ማድረግ ያለብሽን ነገር ልነግርሽ እኮ ነው ነው እንዴ ምን አስቸኩለሽ ፈስ ያለበት ሆኖብሽ ነው እማዬ ደግሞ ከተናገርሽ ተናገሪ ሻክም ከሆነ ሰው ጋር እንዳትሆኚ ፍቅርም አታገኚ ህይወትሽም ይበላሻል ሌላኛውስ ፍቅረኛ ስለሆነ ብቻ እንዳትተኚ ራስሽን ታከብሪያለሽ እሱም ያከብርሻል የመጨረሻ አንቺ ተከታዩ እንዳትሆኚ እንደውም እሱ ተከታይሽ ሊሆን ይገባል እማዬ አንቺ ምትዩን ችለም ይተገብሩ በጣም ጥቂቶች ናቸው እነሱ ታዲያ እንዴት ይቻሉ ስላላገቡ ምን ወይ ፍቅረኛ ለሚያዝ እንጂ አንቺ አልሽው መተግበር በጣም ይከብዳል እሳትን እሳት ብዬ ነግርሻለሁ ካልተቃጠልኩ ካልሽ መሞከር ነው እማዬ ደሞ ምን ታደርግሽ እማዬ የመከርኩሽ ከተቀመሽ ያጁ ካልተቀመሽ ጣዩ እሺ ወይ ዘረው ቀለሞ እህትሽ ምን ነው አመሸች አሁን ተመጣለች እማዬ አንቺ ግቢና ተኚ በእሺ ልግባ ማየ ትላንት ቆንጆ ምክር መከረች አረ ባክሽ ምን አለች ስለ ፍቅረኛ ያያዝ ቆንጆ ግን መቼ ልነግራቸው ሲስተር ካገባች በኋላ ከዛ ፊት እንድንጋባ ከፈለኩስ እስኪ አንተ መጀመሪያ ያፈልግ ፍቅሬ ቆይ ማልፈልግ ነው እንደሚመስልሽ የጊዜ ጉዳይ ነው እንጂ እሺ በዚህ ቀን በእኛ እንጂ ለምኑ ሽምግልናው ነው የምርህን ነው የእውነት የኔን ፍቅር በቃ የሲስተር ሰርግ ባለፈ በ15 ቀን ትልካለ እሺ ወይ እንዴት ነህ ልጅ? ደህና ነህ? አንተ ደህና ነህ?
እህት ልታገባ መሆኑ ነገረች? ትልቋ? አዎ ልንድራት እኮ ነው። አይ አንተ ትንሽ አስቆያለች ብለ? አይ አልነገረችኝም እንዲያው አይቻስ ነው። እራሷ ተነግራለች። ያው አንዳንድ ነገር ማድረጋችን አይቀርም። እሺ እደውልልሃለሁ። በል ደህና አሁን። ለዛ ነው ሰርጉ? ናሽኝ ማይ ሂጅና እህትሽን እርጃት። ምንም አትሆንም። ምን አለ እስክትጋቡ እንኳን ብትጠነቀቁ። ምን ተፈጠረ? ዝም ብሎ አቅልሽሽት እኮ ነው። ኧረ እንደዛ ነው እንዴ? እማዬ ደግሞ ታመሻል እንዴ? እኔ እኮ እናንተን ወልጄ አድርሻለሁ። የምታስቡትን ሳይቀር አውቃለሁ። እሺ እማዬ። ወታ ቀረች እህትሽ። ይልቅስ ግቢ በያት ውጪ እንዳታድር። ተሳቀ እኮ ነው። የአይጥ ምስክር ድም ቢጣሉ ይልቅስ ብርድ እንዳይመታት እህትሽን ግቢ በያት። እሺ እላታለሁ ማሚ። እኔም ወደ መኝታዬ ልሂድ፣ ዝናቡም እየመጣ ነው። ግቢ በያት እህትሽን። እሺ ማሚ። ደህና ነኝ። ምን ሆነሽ ነው? አረፈድሽ እኮ። አዎ ሆስፒታል ሄጄ ነበር። ምን ነው አመመሽ እንዴ? አታስቢ፣ እኔ ፍቅር ደህና ነኝ። ምንድን ነው አሉሽ? አርግዣለሁ። ከማን? ማለት እንዴት? ኦ ሰውዬ ደስ ይላል። ግን ምን ምንም ሳንይዝ እንዴት ስራ እየተበላሸ እንደሆነ ታውቂያለሽ። ለወደፊት እንኳን እኮ ተስፋ የለም። ደግሞ እኮ ለገንዘቡ ወንድም ያለ አታስብ፣ አዲስ ቤትም እየተሰራ ነው። አሁን እሱ ቤት ለሶስት የሚካፈል ምን ያክል ቢደርሳችሁ? ብራዘር እኮ አይፈልግም። እሱ ነው የሰራው ለእኛ ነው። ይልቅስ እሱን ተውና ስለ ልጃችን ደስ አላለ እንዴ? ደስ ብሎኛል። እንዲ ነው ተነሽ፣ ተነሽ ሰላም፣ የሆስፒታል እንሂድ። እኔ አልሄድም። ቆይ አንቺ ግን ሰው የሚልሽ ለምን ደግሞ አሰሚው? አልሄድም አልኩሽ እኮ ይቤ። ለምን? ታውቂያለሽ እኔ ሆስፒታል አልወድም። እናት ሞቺ። እኔ አልሞትም ደህና ነኝ። ይልቅ ፍቅረኛሽ ምን አለሽ? በጣም ነው ደስ ያለኝ። ግን የማየን አይን ማየት ፈራ። ገብቷታል አይደል? ቀላል ገብቷታል። እሷ መሸወት ግን በጣም ከባድ ነው። እኔም እንደማልሸውዳት ስለገባኝ ነው የሸሸሁት። እስከ መቼ ትሸሻታለሽ? በቃ አውሩ። ቆይ ሽማግሌው ይላክ መጀመሪያ። መቼ ልካለው? አለ እኔ እንጃ፣ ቀን አልቆረጥም። እየቀለጥሽ ነው? የዛሬ 15 ቀን ይላክ አይደል? እኔ እስክነግረው እኮ ነው እየጠበቀኝ ያለው። በቃ እረፍት አድርጊ፣ እኔም ልተኛ። ሐኪም ቤት ግን ብትሄጂ ጥሩ ነው። አረ ካልተሻለኝ እሄዳለሁ። ግን ሐኪም ቤት ስንት ጊዜሽ ነው ተባልሽ? ልነግርሽ ብዬ እኮ መታመምሽ ሳይረሳሁት። 2 ወር። ምን 2 ወር ሙሉ? አይገርምም? በጣም በቃ አንቺም እረፊ፣ እኔም ገብቼ ትንሽ አረፍ ልበል። ሄሎ ዞላ፣ የት ነክ? ፈልጊ ነበር። አስቸኳይ ነው አስቸኳይ ነው። በእናትህ ቶሎ ብል እና አሁን መምጣት አትችልም? በጣም ፈልጋለሁ እኮ። በቃ እሺ፣ በቻልክ ሰዓት ግን ቶሎ ደውልልኝ፣ አስቸኳይ ነው። ምን ሆነሻል? ነይ እስቲ ቁጭ በይ። ምን ሆነሽ ነው? ጉዶኝ ይልሻለሁ። ምንድን ነው አሁን? እሺ ለማዬ ምንድን ነው ምላት? እስኪ መጀመሪያ ተረጋጊና ለኔ ንገሪኝ። ሂዊ እርጉዝ ነኝ። ምን ምንድን ነው የምታወሪው? አዎ ሆኗል። ሂዊ ላስወርደው? እንዳትሞክሪው። እና ምን ላድርግ? ቆይ ለፍቅረኛሽ ግን ነግረሽዋል? እንደምፈልገው ነግሬዋለሁ። ስራ አለው? ሊያገባሽ ይችላል። እሱማ አንቺ እስክታገቢ እኮ ነው የምንጠብቀው። እሺ ማየውን ብሰማ ምን ትላለች? ፍቅረኛ እንዳለሽ ሁላ እኮ አታውቅም። እሱ እኮ ነው ያስጨነቀኝ። ግን ምን አስጨነቀኝ? ህፃን ልጅ አይደለሁም እኮ። ኧረ
ህፃን ልጅ ያሉንሽ እንደሆነ አርግዘሽ መምጣት አለብሽ። አረስተሽ ነው? አንቺ ምኮርጉዝነሽ? ቢያንስ እኔ ይሻላል። ምንም አይሻልም። አላገባሽ ሽማግሌው አልተላከ። በይ እንግዲህ ራስሽ ተውጪ። ፍቅር በሰላም ነው? ሰላም ነው። ምን ሆነሽ ነው ታዲያ እንደዚህ አጣርፈሽ ተራሽ? አርግዣለሁ። ምን? ምን ነው? ምን ነው ይባላል? አንቺ እንደዚህ አነቀልድ እየቀለድሽ? እየቀለድኩ አይደለም ዘላለም። አሶርጂው። ምን? አሶርጂው? አዎ አሶርጂው። እኔ ስለ ልጅ አላንስም። አንተ ግን ምን አይነት ሰው ነህ? እኔ እኮ እንደዛ ማለት ያርለም ተራጅ እንጂ እኔ ፍቅር ምኑን ልረዳ? አፈም ወልታ አሶርጂው ስትለኝ። እሺ ምን ላድርግ እኔ ፍቅር? ወይ ሱቄንና ደራጅና ሽማግሌ ሊላክ። እሺ ችግር የለውም። ሁሉንም ነገር እናስተካክለዋለን። እንዴት? እኔ ወንድሜን ብር አስልከዋለሁ። በጣም አሪፍ። ማሚንም ከኔ ጋር ካኖርሽ እያላ ስለሆነ አዲሱ ቤት በእጃችን ነው። ቆንጂ ያሳብ ነው። እሺ እኔ ፍቅር አመሰግናለሁ። ለሱቁ ነው? አይ የልጅ አባት ስለሆንክ። እኔም የልጅ አባት ስለሆንክ ደስ ብሎኛል። እሺ እኔ የምልሽ ህይወቴ። ወይዬ ማዬ። እረ ሆድሽ እያደገ እየሄደ ነው። ሽማግሌ አይላክም እንዴ? ይላካል ማዬ። መቼ ነው የሚላከው? ቆይ ተከብሬ በኖርኩበት ሰፈር ልታዋርጅኝ ነው? አረ እኔ እንደዛ ማለት ፈልጌ አይደለም ማሚ። ታዲያ እንዴት እያልሽ ነው? ቆሽ ነግረዋለሁ። እስካሁን አልነገርሽውም? አረ ነግረዋለሁ። ካልፈለገ ደግሞ ልጄን ብሎ ዝር እንዳይል እኛ ራሳችን እናሳድገዋለን። ይልቅ ማሚ አሁን በምነግርሽ ነገር እንዳትናደጅብኝ። ምንድን ነው ደግሞ? ሰላም። ሰላም ምን? ማሚ ሰላም አርግዛለች። ምንድን ነው የምታወሪው? አዎ ማዬ። እናንተ ልጆች ልታሳብዱኝ ነው እንዴ? ለዚህ እኮ ነው ማሚ ተረጋጊ ያልኩሽ። ወይኔ ወይኔ፣ አዋረዳችሁኝ። በቃ እሺ ሽማግሌ ይላካል፣ እናገባለን፣ አለቀ። እንዲህ ቀላል ነው ለእናንተ? ምን አለ ብትረጋጉ። በቃ ማሚ አንዴ ተፈጠረ እኮ። ምንድን ነው የምትይው? እግዚአብሔር ያዋርዳችሁ እንዳዋረዳችሁ። ግን አንቺ ምን አስቸኮልሽ? ሳላስበው እኮ ነውማ። ኧረ እባክሽ ሳታስቢ ነው አብረሽው የተኛሽው። ምን አለ እህትሽ እስክታገባ ድረስ እንኳን ብትጠብቂ። ኧረ ተይ ተረጋጊ እማዬ። ምኑን ተረጋጋው? አባታችሁ ቢኖር ኖሮ እንዲህ አታደርጉም ነበር። ወንድ የለም ብላችሁ ነው? ኧረ አይደለም እማዬ። ሟሚ እማዬ ትለኛለች እንዴ? በቃ ተፈጠረ። ቤት አለን፣ ሁሉ ነገር አለን። ካልፈለግሽ ዛሬውኑ ቤትሽን ለቅቄ እወጣለሁ። ጥርግ በይ። እኔን ቀለሟን እያስፈራራሽ ነው? ምን ነው በእኔ በረታሽ? ጎሽ እንድልሽ ነበር የፈለግሽው? በቃ ተኛ። ደግሞ መልስ ትመልሽልኛለሽ እንዴ? እንደውም አስወርደዋለሁ። ድሮ ሰይጣን አይደለሽ? ከዚያ ያለፈ ነገር ማሰብ አትችይ። ጨቀጨቅሽኛ። ሽማግሌ ከተላከ አግብቼ ከወጣውኝ ለአንቺስ ክብር አይደል? እስቲ አታስቂኝ። አይ ክብር ክብሬንማ አፈር አበላችሁት። በቃ እኮ አንዴ ሆኗል። እሱማ አንድ ጊዜ ሆኗል። በዚሁ ከቀጠልሽ ሁለተኛውም ይደገማል። ይቅርታማ። አረ የራሳችሁ ጉዳይ። ዞላዬ። ወይ የኔ ፍቅር። ለማየ እኮ ማርገዜን ነገርኳት። ምን አለች? አበደች። ለምን? ሽማግሌ አልተላከም ምናምን ብላ ነው። እንደሚላክ ነገረሻቸው? በተቻለኝ መጠን ላረጋጋት ሞክሬያለሁ። እልካለሁ። የኔ ፍቅር አንቺ አትጨነቂ። አፍጥነው ማሪ። እሺ ትንሽ ታገሽኝ። ከሽምግልና በፊት እኮ ቤት ማስተካከል አለብን። ሰርግ ባነግስ እንኳን ቢያንስ ከዛ ቤት መውጣት አለብን። እሺ ፍቅር። ስለዚህ ያወራነውን ነገር አንቺም አስቢበት። ከዛ ውጭ ግን አትጨናነቂ። ስለ ልጃችን ብቻ አስቢ አንቺ። የኔ ፍቅር የተወሰነ ገንዘብ ነገ አስገባላለሁ። እሺ እሺ ፍቅር። አሁን ግን የማገኘው ሰው ስላለ ወደ ቤት መሄድ አለብሽ አንቺ። የት ነው የምትሄደው? ያው የስራ ጉዳይ ነው፣ ሰው ላገኝ ነው የምሄደው። በቃ እንዳይረፍትብክ ሂድ። ልሸኝሻ? አይ ደርሻለሁ። ኧረ ይልቅ አንተ እንዳይረፍትብክ። ቻው። ሄሎ። ቆይ ለምንድን ነው አንተ ስልክ የማታነሳው? እስካሁን ውዬ። እኔ ፍቅር እንዲማ አትጎዳ። ምንም የሚያስጨንቀን ነገር የለም። እኔ ጋ እኮ ገንዘብ አለ። እንዴት? ባይሆን የሽማግሌውን ጉዳይ
እሺ እኔ ጋር ሰሞኑን ያለውን ሰጠህና አንድ አንድ ነገሮችን ታስተካክልበታለህ። በልሽ በኋላ አገኛለሁ። ቻው። እሺ እንዴ እናንተ? አረጋደኝ መላ ያላቾ ቺኮይ ጠብሼ ብርቀባበላለሁ ስል ማለወጣው ችግር ውስጥ ገባውል። ሁለቱም አረጋዙ። ያቺማ ባሎኛት የለን ምን ትፈልጋለች? እቺም እየመጣሽ ማግሌ ትላለች፣ ያቺም እየመጣሽ ማግሌ ትላለች። አንዷ ጋር አንድ ቀን ሌላኛዋ ጋር ደግሞ አንድ ቀን ልካለው ብያለሁ። አራኔም ተቀም ያለ ነገር ካገኘው አገኙኝ። ምንድነው ትለኝ ደሞ አንተ? ምንድነው ከባዱ? አረባክ አንተ ጽድቅ ነው የምትሰራው? ያንተ ሴቶች አለማርገዛቸው በጀ አራ የምን አባትነት? ልጄ ገንዘብ ነው። በልባክ ሽማግሌ ፈላልግና ሁለት ሰው ቤት ሚላካ አዘጋጅ። በልጨው አንቺ ሆድሽ እኮ ያደገ ነው። አዎ ያደገ ነው። ሲገር ምን ይገርማል? ማደጉ እንደሆነ አይቀር። ወይ እህቴ ለማየ ነው እንጂ ከባድ። ሁለታችንም አንድ ላይ መወለዳችን ደስ ሲል። አዎ እኔ ኮሌጅ ከሶስት ወር በኋላ ነው እንዴ አንቺ የምትወልጂ? አዎ ለመተራረስም ጊዜ አለ ማለት ነው። ይልቅ የሆነ ሐሳብ አስበይ ነበር። ምን አሰብሽ? የሁለታችንም ሽማግሌ ባንድ ቀን ይላክና ባንድ ፕሮግራም ወደ የቤታችን። የሚገርም ሐሳብ ነው። አዎ ለማየም ቢሆን እንንገራትና ከሁለት ወጪም ይሻላል። አዎ እኔም ገንዘብ ያስፈልገኛል። እኔም በጣም ፈልጋለሁ። ስለዚህ ምን እናድርግ? ስለዚህማ የመደገሻውን አንፈልግም ብለን እንቀበላለን። ወንድማችን ለዚህ ካልሆነ ለምን ይሆነናል? ልክ ነሽ። እኔ ለወንድማችን አሁን ነው ደውዬ እነግረዋለሁ። ማየ ደግሞ አንቺን ስለሆነ የምትሰማሽ አንቺ ንገሪያት። ጥሩ የዛሬ 15 ቀን እኔ ፍቅረኛ ሽማግሌ ልካል። የራስሽ ጉዳይ። ሆድሽ ተገፍጥቶ ተላካም ተላከ ምን ያደርግልኛል? የኔም አብሮ ይመጣል አንድ ላይ። አዋረዳችሁኝ። ተከብሬ በኖርኩበት ሰፈር መጠቋቋሚያ ነው ያረጋችሁኝ። ቆይ ማርገዝ በእኛ ተጀመረ እንዴ? ዝም በይ አንቺ። ጥሩ ስራ እንደሰራ አፍሽን ትከፍቻለሽ? 15 ቀን መታገስ ያቅትሻል እንዴ ማሚ? እንዴ ያላችሁኝ እኮ መውለጃችሁ ደረሰ። እንደውም ሽምግልናው ይቅር። አረ ማሚ ተረጋጊ በፈጠረሽ። ተረጋግቻለሁ። ምንም ነገር አልፈልግም። የሚቀጥለው ሳምንት ሁለታችሁም እጮኛዎቻችሁን ይዛችሁ። አረማዬ ይሄ ለክብርሽ አይመጥንም። የክብሬን ነገር ተውት። አከበራችሁኝ እኮ እግዚአብሔር ያክብራችሁ። እማዬ ምንም እኔ እንዳልዋረድ ለራሴ ልልፋ እንጂ ወልዳችሁ ይዩት። እሺ ካልሽኛ ምን አገባን። አረማሚ በማርያም እጅ ተይዘናል። አትርገሚን። ወጎቁንማ ይዛችሁታል። እኔ ምንሽ እመጣልሻለሁ አለኝ እኮ። እኔማ ይኸውልሽ ቤት ማንም ሰው የለም። በጥብቅ ነው የፈለኩትና አካላልኩት ሽማግሌ ሳይልክ ዝር አይልም። ቆይ ባይመጣልሽስ? እርግዝና እያለ የሚያሳስበኝ ነገር የለም። አመመኝ ይለዋለሁ። እሺ ግን በኋላ እንዳይናደድብሽ። ይናደዳ አንዴ ይህን ማይን ነገር ልገላገል እንጂ የእሱ እንኳን እዳው ገብስ ነው። በጣም ጥሩ። እኛ ግን ቀድመን እንኳን ሳናስተዋውቃቸው አጋጣሚ ነው። ምን እናድርግኛ? እሺ ቢያንስ የዛን ቀን እንኳን አንድ አይነት ልብስ እንልበስ። ውፋውንስ በጣም ሰልችቶኛል። እኔ አሁን በጣም ነው የደበረኝ። ያቺ ቀን ደርሳለን መታችን ወደ የቤታችን በሄደ የት ይቀራል? እናትሽ ተበሳጭብሽ እንዴ? አንተ ተበሳጨች? ያው በክብር ግብዣ ስትጠራ ሽክ ብለህ መምጣት ነው። እሺ ግን ሽምግልናው? ሽምግልናን ተወው በቃ። ብዬ እምቢ ያልከኝ ነገር ነው። ያው ስላልተመቻቸልን እኮ ነው።
ምንድን ነው የገንዘብ ችግር ከሆነ ነው ያልሰጠሁም እንዴ? እሱ ብቻ አይደለም እኮ ደሞ። እና ሌላ ምንድን ነው ችግሩ? አንቺ ገና ያልገባሽ ነገር አለ። መቼም አይገባኝም። አሁን ባለፈ ነገር አንጨቃጨቅ። በቃ ሻትና ልጃሙስ የማይቀርቀጠሩ እንዲቀርም አስበ ነበር እንዴ? ምን አይነቱ ደፋር ነህ? ያው ሰው የሚገጥመው ነገር እኮ አይታወቅም። ህመም ይኖራል። ሞተ እንኳን ቢሆን እናቴ ሪሳህን ልታይ ይገባል። አባቴ የሌለው ልጅ ማሳደግ ደግሞ አይከብድም? ምንድነው ማለት የምታወራው? አንቺ ነሽ እንጂ ማለት የምጠርብኝ። በል እኔ መሽቶብኛል፣ አሁን ወደ ቤቴ ልሂድ። እሺ በቃ ትና ልጅ ነው። ስንት ሰዓት ነው የቀጠራችኋቸው? አይመጡም እንዴ? እማ የሰዓት እኮ ገና ነው፣ ተረጋጊ እንጂ። ስንት ሰዓት ነው የሚመጡት? 7 ወይም 8 ሰዓት ይመጣሉ። ጥሩ፣ በወቅሳቸውን መቼም ቅር አይላችሁ እንዴ? እማዬ ልታሳቂያቸው ነው እንዴ መጠሪያቸው? ምን አሳቀቃቸዋለሁ? ሽማግሌ ላኩ ሲባሉ እምቢ ያሉበትን ምክንያት መናገር የለባቸውም እንዴ? እማዬ እራስሽ አይደለሽ እንዴ ምሳ ልጋብዛችሁ አልሻቸው? ለማሳቀቅ ከሆነ ይቅር። መጣሁ። የት ልትሄጂ ነው? መጣሁ፣ እዚሁ ነው፣ አልቆይም። ተጠንቀቂ። እሺ። ሄሎ። ወይ የኔ ፍቅር የት ነህ? ኧረ ድረስልኝ፣ ልሞት ነው። ሐኪም ቤት የሚወስደኝ አጣሁ እኮ። ኧረ በፈጠረ የት ነህ? ችግር የለውም እኔ በምልክት እነግርሃለሁ። እባክህ ፍጠን፣ ፍጠንልኝ። እማዬስ አሁን ወጣች እኮ አላገኘሻት? አላገኘኋት። ፍቅረኛዬ እኮ ደወልኩለት፣ አመመኝ ስለው ነፍሱን ጥሎ ሊመጣ ነው። ወይኔ ምን ይሻለኛል? ምንድን ነው? የፍቅር ስልክ እኮ አይሰራም። የምርሽ ነው? ወይኔ ጉዴ፣ አዋረደኝ። ጉድ ሰራኝ። አልተደዋወላችሁ ነበር እንዴ? አረ ከ10 ደቂቃ በፊት እኮ አውርተናል። አይዞሽ በቃ። ወይ ስቃያችን። አንቺ ምን ሆንሽ? የኔስ በክብር የሚመጣልኝ መስሎሽ ነው እንዴ? አረ መላ በይኝ እህቴ። እማዬ ዋጠችኝ። ዛሬ ያለን አንድ አማራጭ መጠበቅ ብቻ ነው። 12 ሰዓት ነው የምደርሰው። ችግር አጋጥሞኝ ነው። ወይ ጉድ! እንዴት ልናደርግ ነው? እኔ ምን አውቃለሁ። ወይ አትጨናነቂ፣ ምን እንዳጋጠመው በምን እናውቃለን እኛ? ወይኔ አምላኬ፣ የዛሬውን ቀን ብቻ አስመልጠኝ። ይኸው እማዬ መጥቷል፣ ሰፈር ደርሷል እኮ። ታዲያ ትሻ አትቀበዩም እንዴ? አረ ራሱ ይመጣል። ያንቺስ? እሱም ደርሷል። እንዳንጣላ ሰላም። እማዬ እስከ 12 ሰዓት ደርሳለሁ ብሎኛል። ምን እየተጫወትሽብኝ ነው? እሺ ምን ላድርግ? በእናትሽ አታስጨንቂኝ። ተነሽ በር ክፈች። ዴኒ ፍቅር፣ እንዴት መጣክ? እኔ እኮ ቆያለሁ ስትለኝ ውሸትክ መስሎኝ ነበር። ና ግባ። እንዴ ሰላም፣ ምን ሆነሽ ነው? ተረጋጊ እንጂ። ዞላ ማለት እኮ የልጅ አባት ነው። እንዴ ምንድን ነው? ግራ አጋባችሁኝ እኮ። የማንኛችሁ እጮኛ ነው? አረ ማሚ፣ ዞላ የልጅ አባት እኮ ነው። ምን? ወይኔ ልጄ፣ ወይኔ። እንዴት ነሽ አሁን ሰሉዬ? ደህና ነኝ። እንኳንም ልጄ ሞተ። እኔም መትረፍ አልነበረብኝም። ሰልዬ እባክሽ እንደዚህ አትበይ። እኔም ራሴ እንድጠላው አታርጊኝ እንጂ። አንቺ ምን አደረግሽ እህቴ? ለእኔ ባትነግሩኝ እንዴት እርስ በእርሳቸው አታወሩ? እኔ ምን አውቃለሁ? እንኳን ቀረባቸው፣ አንቺን ብትሆኚ ለልጅሽ አታንሽ። የሚያታላት ሚስቱ እንኳን ሳይቀር ከቤት አባራ አስደብድባ ጥለዋለች። አሁን እኮ ህይወቱ እንዳለ ጎዳና ሆኗል። የት አየሽው? ጠርታ ከሩቅ አሳየች። የሁላችሁንም ቂም ነው የተበቀልኩት አለች። ምን ላርግ ማሚዬ? ለልጄም ቢሆን ከዚህ በኋላ አባት ሞቷል ብዬ ነው የምነግረው። በዚህ ሁኔታው ከቀጠለ እኮ ወርም አይቆይም። በቃ ያለፈ አልፏል። ከዚህ በኋላ መረጋጋት ነው። ካለፈው ስህተት ተምራችሁ ለወደፊቱ ህይወታችሁ ማሰብ ነው። ቀደም ሲልም ብታስተዋውቁ ኖሮ ይሄ ሁሉ ችግር አይመጣም ነበር። እኔ ደግሞ ለልጁ አለሁኝ። በህይወት እስካለው ድረስ ልጁን እኔ ያሳድገዋለሁ። ሰላምዬም አንቺም ተረጋጊ።